اليوم نتكلم عن الظن. ዛሬ ስለ ጥርጣሬ እንነጋገራለን። ጥርጣሬ ሁለት አይነት ነው። አንዱ መጥፎ ሲሆን ሁለተኛው ደግሞ በጥሩ ነገር መጠራጠር ነው። የመጥፎ ጥርጣሬውን ነው ዛሬ የምንነጋገረው። አላህ ሱብሃነሁ ወተዓላ ስለ ጥርጣሬ እንዲህ ይላል፣ ያ አይሁሃ الذين آمنوا እናንተ ያመናችሁ ሰዎች ሆይ اجتنبوا كثيرا من الظن ስለ ጥርጣሬ ብዙውን ተው ተከልከሉ። اجتنبوا ተከልከሉ كثيرا من الظن ብዙውን ጥርጣሬ ተከልከሉ ان بعض الظن اثم كفيلو ترطاريكو ونجل نو الى الله سبحانه وتعالى نعم انيا ترطارين بتترطرن قطر كل جزي ماوق يالبن سهتتنم ايسران مهونن نو مكنياتوم بمكاكلاتشن لاي يميتفصمو يميسرو نغروش بتام بزو نغروش ليهونو سلميچلو نو انت كمتترطر وچ يونه بزو نغر ليلا لياترطر يميچل نغر ينورال تاديا انت اندن مرته لتترطر متشلو لمندن نو ወንድምህ ላይ መጥፎን ጥርጣሬ በተጠራጠርክ ሰዓት ወደ ጥሩ መጠርጠር ወይም ወደ ጥሩ መውሰድ ሲያቀተህ ያኔ መጥፎች ነገሮች ወደ አንተ እየመጡብህ እንዲሁም ደግሞ ኢነ ባዕድ ዘኒ ኢስሙን ያለው አላህ ሱብሃነሁ ወተዓላ ይሄ አንቀጽ ወደ አንተ እየመጣ መሆኑን ልታውቅ ልትገነዘብ ይገባል። ኢነ ባዕድ ዘኒ ኢስሙን ከፊሎ ጥርጣሬ ወንጀል ነው። እየሰራህ ያለው ነገር ወንጀል ሊሆን ይችላል። رسول صلى الله عليه وسلم عنده لالو إياكم والظن متراتر عدراتهن عندها تتراتروا فإن الظن إيه متراتركو أكذب الحديث يوري وشتنو تمتوراتو وشتام يمتهون بث عبزهن يو بترتاري يمتنا قرو نققرنو من البات واندمه يزوتي يهيدي اللو نقر حلال نقر ليون سلال أنت قن بحرام يان النقر لتاسب تشلال له سبحان الله كل نقر የተመሳሰለ በሆነበት ሰዓት ዝም ብለህ አንዱን ጥርጣሬ መጠራጠር የለብህም። ለዚህም ነው ረሱል ሰለላሁ ዐለይሂ ወሰለም ይሄንን ሐዲስ ከተናገሩ በኋላ ወላ ተሐሰዱ አትመቀኛኙ፣ ወላ ተባገዱ ቁጣ በመካከላችሁ ላይ አይኑር፣ ወላ ተዳበሩ እንዲሁም ጀርባ አትሰጣጡ። ይህን ሁሉ የሚያመጣው ጥርጣሬ ነው። አንተ በወንድምህ ላይ መጥፎን ጥርጣሬ በመጠራጠር የተነሳ በጣም ብዙ በመካከል ላይ ክፍተት ሊፈጠር ይችላል። እነዚህ ክፍተቶች ታዲያ የሚመጡት በመጥፎ ጥርጣሬ ምክንያት ሊሆን ይችላል። ይህን መጥፎ ጥርጣሬ ወደ ጥሩ መውሰድ ይኖርብሃል። ምናልባትም ያ ሰው የሰራው ወንጀል ቢሆን እንኳን ወንጀል መሆኑን እያወቅ እርግጠኛ የሆንክ ቢሆን እንኳን አይንህን ተጠራጠር እንጂ እሱን አትጠራጠረው። ምናልባት እርግጠኛ ከሆንክ ደግሞ በአይንህም ያንን ሰው ዑዝር ስጠው፣ ምክንያት ስጠው። በሚሰራው ስራ ምክንያት ልትሰጠው ይገባል። ምናልባትም ያ ሰው እኮ ያንን ወንጀል ከሰራ በኋላ እቤቱ ገብቶ እንቅልፋቱ በዛ ነገር ላይ ተጸጽቶ ወደ አላህ አይኑ ያነባ ዱዓ ያደረገ ተውበት ያደረገ ሊሆን ይችላል። አንተ ግን በሱ በሚሰራው ስራ ተጠራጥረህ ኢስሙን ወንጀል ውስጥ ልትገባ ትችላለህ። ታዲያ فكم من ازواج سنت بالنا ሚስቶች አሉ طلقت بسبب سوء الظن بمطفو ترطاري يتنسى ሲፋቱ አይተናቸዋል። በመጥፎ መጠራጠር የተነሳ ሚስት ባሏን በመጥፎ ትጠራጠራለች፣ ባል ሚስቱን በመጥፎ ይጠራጠራል። በዚህ የተነሳ ትዳራቸው ሲፈርስ አይተናል። ፈከም ሚን ቲጃረቲን ስንትና ስንት ንግዶች አሉ ኹሪቡ ቢሰበቢ ሱኢ ዘኒ በመጥፎ ጥርጣሬ የተነሳ ስኬታማ ሳይሆኑ የቀሩበት ትርፋማ ሳይሆኑ የቀሩበት የተበላሹ ስንትና ስንት ንግዶች አሉ። ትርፋማ ሊያረጓቸው የቻሉ ንግዶች ነገር ግን በመጥፎ ጥርጣሬ የተነሳ ትርፋማ ሳይሆኑ የቀሩበት ፈከም ሚን አርሃሚን ስንትና ስንት ዝምድናዎች አሉ ደግሞ ቁጥዓት ቢሰበቢ ሱኢ ዘኒ በመጥፎ ጥርጣሬ የተነሳ ብቻ የተቋረጡ ስንት ዝምድናዎች አሉ። ሱብሃንአላህ ሳያውቅ ዘመድህ ያቀ ያስቀይመሃል። አንተ በመጥፎ ጥርጣሬ ውስጥ ገብተህ እሱ ምንም በማያውቀው ነገር ተኮራርፈህ ሊሆን ይችላል። ይህ መጥፎ ጥርጣሬ ኢስሙን ወንጀል ነው። ወንጀልን ደግሞ ራስህ በመጠራጠርህ ምክንያት ነው ልታመጣው የምትችለው። ታዲያ ማንን ነው መከተል ያለብን በመጠራጠር? ረሱል ሰለላሁ ዐለይሂ ወሰለም ናቸው። ረሱል ሰለላሁ ዐለይሂ ወሰለምን በትክክል የምትከተላቸው ከሆነ አንድ ሐዲስን እነግርሃለሁ፣ ከዚህ በኋላ አትጠራጠርም በእርግጠኝነት። ይህን ሐዲስ ከሰማህ በኋላ ከረሱል ሰለላሁ ዐለይሂ ወሰለም የመጣን ሐዲስ ከሰማህ በኋላ በእርግጠኝነት መጥፎ ጥርጣሬ የሚባል ነገር ካንተ ዘንድ ውላ አይልም አይመጣም።
በረሱል ሰለላሁ ዐለይሂ ወሰለም ጊዜ ነው ኢላል ዑመር ኢብኑ አልኸጣብ እንደሚናገረው አብዱላህ የተባለ አንድ ሰሐቢይ በቅጽል ስሙ ሒማር ተብሎ ይጠራል። ሒማር ያሉበት ምክንያት በጣም ጉልበተኛ በመሆኑ የተነሳ ነው። ይህ አብዱላህ ሁል ጊዜ መጠጥ ይጠጣል። ጠላ እየጠጣ እየሰከረ ወደ ረሱል ሰለላሁ ዐለይሂ ወሰለም ዘንድ እየመጣ ግረፉኝ ይላቸዋል። ረሱል ሰለላሁ ዐለይሂ ወሰለም ሁል ጊዜ ግረፉኝ እያለ ያስቸግራቸው ነበር። በዚህ መሃል ታዲያ አንድ ሰሐቢይ ስሙ ያልተጠቀሰ ሰሐቢይ በጣም ተናደደ። ሁል ጊዜ እየጠጣ ይመጣል፣ ወደ ረሱል ሰለላሁ ዐለይሂ ወሰለም እየመጣ ግረፉኝ ይላቸዋል፣ ረሱልን አዛ ያደርጋቸዋል። ረሱል ሰለላሁ ዐለይሂ ወሰለም እየገረፉት ይመልሱታል። ሱብሃንአላህ። ይህ ሰሐቢይ በጣም ተናደደና ላዕነቱላሂ ዐለይክ፣ ባንተ ላይ የአላህ እርግማን ይስፈንብህ ብሎ ረገመው። ይህ ሰሐቢይ ሰደበው። ታዲያ ረሱል ሰለላሁ ዐለይሂ ወሰለም ይህን ንግግር ሲሰሙ ምን አሉ? አንተ ረሱል ሰለላሁ ዐለይሂ ወሰለምን የምትከተል ከሆነ የረሱል ሰለላሁ ዐለይሂ ወሰለም ተከታይ ከሆንክ፣ ረሱልን የምታከብርና የምትወድ ከሆንክ፣ የረሱል ሰለላሁ ዐለይሂ ወሰለምን ንግግር እያንዳንዱን የምትከተል ከሆንክ ይህንን ንግግራቸውን ስማ። ረሱል ሰለላሁ ዐለይሂ ወሰለም ተው እንጂ አሉት ያን ሰሐቢይ። ፈኢነሁ ዩሒቡ ላሃ ወረሱል፣ እሱ እኮ አላህና መልእክተኛውን ይወዳል። ተው እንዲህ ብለህ አትስደበው፣ እንዲህ ብለህ አትርገመው ብለው ረሱል ላ ሰለም ጥርጣሬያቸውን በጥሩ አደረጉ። ሱብሓነላህ። አስብ፣ ይህ ሰሐቢይ ሁልጊዜ እየጠጣ እየመጣ እየታየ እየሰከረ እየተገረፈ ረሱል ስላ ሰለምን አዛ እያደረገ፣ ነገር ግን ረሱል ስላ ሰለም በሱ ላይ መጥፎ ጥርጣሬ የሚባልን አልተጠራጠሩም። ሱብሓነላህ። ምንድነው ያሉት? ፈኢነሁ ዩሒቡ ላሃ ወረሱል፣ ይህ ሰው እኮ አላህና መልእክተኛውን ይወዳል ብለው ጥሩ ጥርጣሬን ተጠራጠሩ። ረሱል ስላ ሰለም ምን ችግር አለው? በወንድምህ ላይ ጥሩ ጥርጣሬን ብትጠራጠር ምን ችግር አለው? ሱብሓነላህ። አንተ ሲጋራ ሲጋራ እየሸተተ ቢመጣ ሌላ ሰው እሱ ላይ አጢሶበት ነው በል እንጂ ሲጋራ አጢሶ መጣ አትበል። ለምንድን ነው እንዲህ የምትለው? አይተኸዋል? አላየኸውም? ብታየው እንኳን ይህ ሰው ሲጋራ እያጨሰ ባለበት ሰዓት አላህን እያመፀ ቢሆንም ከዛ በኋላ ወደ አላህ እየተመለሰ በአላህ ላይ ተስፋ ሳይቆርጥ ቱቡ ኢለላህ፣ ወደ አላህ ተጸጸቱ የሚለውን አንቀጽ እየሰራበት ሊሆን ይችላል። አንተ ግን ምንም ወንጀል የለብኝም ብለህ አዳርህን ለሽ ብለህ ትተኛለህ። ይህ ሰው ግን እረፍትን አጥቶ አላህ ስብሓነሁ ወተዓላ ጋር ያለውን ግንኙነት እያሳመረ ሊሆን ይችላል። ታዲያ ወንድሜ ለምንድን ነው የምትጠራጠረው? አንተ እኮ አትጠየቅም። ይህ ሰው የጀነት ነው ወይስ የእሳት ተብለህ አትጠየቅም። በራስህ ጉዳይ ላይ ነው መጨነቅ ያለብህ፣ በወንድምህ ጉዳይ ላይ አትጠየቅም። ምናልባት ላኢላሃ ኢላላህ ካለ በቂው ነው። ይህ ሰው ሙስሊም ነው። መስጂድ አንድ ቀን እንኳን ከሄደ ይህ ሰው ሙስሊም ነው። በቃ ከዛ ውጭ አንተ የሚመለከትህ ነገር የለም እኮ። ጀነትና የጀሃነም ቁልፍ አንተ ጋር አይደለም ያለው። ይህ ሰው መጥፎ ነው፣ ይህ ሰው ጥሩ ነው አትበል። ያንተን አቂዳ ስለያዘ፣ ያንተን አመለካከት ስለወሰደ፣ በአንተ አመለካከት ብቻ ስለተቀመጠ የጀነት ነው ብለህ አትፍረድ። ከአንተ አመለካከት ውጭ የሆነ በፊቅህ ጉዳይ ላይ ሲጻረር ስታየው ደግሞ የእሳት ነው ብለህ አትፍረድ። አንተ የመፍረድ ስልጣኑ አልተሰጠህም። ስልጣኑ ያለው ከረበል ዓለሚን ከዓለማቱ ጌታ ከአላህ ብቻ ነው ያለው። አትጠራጠሩ፣ አላህ ራሱ ነው። አትጠራጠሩ። አብዛኛው ጥርጣሬ ወንጀል ነው ያለው አላህ ስብሓነ ወተዓላ ራሱ ነው። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ማን ነው ጀነት ሊገባ የሚችለው? ልብ በል ወንድሜ፣ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ የድኹሉል ጀነህ ጀነት ሊገባ የሚችለው ሰው ማን እንደሆነ እንዲህ ይላሉ፣ አቅዋሙን ሰዎች ናቸው፣ አፍኢደቱሁም ልቦቻቸው እኮ ምስሉ አፍኢደት ጠይሪ ልክ እንደ በራሪ ልብ ያላቸው ናቸው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። በራሪዎች አስቡ፣ እንደ እርግብ ልብ ያላቸው ሱብሓነላህ፣ ምንም ጥርጣሬ የሚባል የሌላቸው ንጹህ የሆኑ በሌላ ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ነጭ የሆኑ እርግቦች እንደ ነጫጭ እርግቦች የሆኑ ልቦቻቸው ንጹህ የሆነ እነሱ ናቸው ጀነት የሚገቡት። ጀነት ለመግባት ራሱ አለመጠራጠርህ፣ በጥሩ ነገር መጠራጠርህ፣ በመጥፎ አለመጠራጠርህ እንደ መስፈርት ነው የተቀመጠው በሐዲስ ላይ። ስለዚህ ጥንቃቄ ማድረግ አለብን። ጥርጣሬ፣ መጥፎ ጥርጣሬ በወንድምህ ላይ አትጠራጠር። ላኢላሃ ኢላላህ ሲል ከሰማኸው፣ ሰላት ሲሰግድ አንድም ቀን ቢሆን ካየኸው በቂ ነው። በቃ ይህን ሰው አረጋግጥ፣ ሙስሊም ነው በል። ብትሳሳት እንኳን አላህ አይጠይቅህም፣ በመጥፎ ነገር እንጂ
በመልካም ነገር አላህ አይጠይቅህም። ጥሩ ጥርጣሬን መጠራጠር ይኖርባችኋል ወንድም እህቶች። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። የሰያቲው ቤት ሰብለምሁን ሰብስክራይብ የምትለዋን በተን ይጫኑ። በመቀጠል በማንኛውም ጊዜ የምንለቃቸው ቪዲዮዎች እንዲደርሷችሁ የደውል ምልክቱን ይጫኑ። እናመሰግናለን።